ኢትዮጵያ ውስጥ ሰዎች በሐሳብ ምክንያት መታሰራቸው መቆም ይችላል አለበት። አምባገነን የሆነ ነው አብይ። እንደ መንግስቱ ኃይለ ማርያም ወጣቱን በሙሉ ጨፍጭፎ ከመግደሉ በፊት ወደ መስመር መምጣት መቻል አለበት። አብይ የሚሰማ አብይ በነገራችን ላይ ማህበራዊ ሚዲያ ይከታተላል፣ ጥሩ ነው። በነገራችን እኔ ይሄ ፓርቱ ጥሩ ነው፣ ግን በጣም ኦብሰስድ ስለሚያበዛው ነው። ሰው ሲተቸው ትችት አይወድም፣ ትችት አይወድም። እና ከሌ ምን አለኝ እንትና ምን አለኝ ያለ በጣም ብዙ ጊዜው ማህበራዊ ሚዲያ ላይ ያባክናል። ግን ጀኑን የሆነውን ምክር ወስዶ ራሱን ቢለውጥበት ጥሩ ነው። ዞሮ ዞሮ ወደ ዋናው ነጥብ ልምጣ፣ ላጠቃል፣ ልሰብስበው ሀሳቤን። ኢትዮጵያ ውስጥ ለውጥ የመጣ መስሎን አገር ቤት ገብተን ነበር። 2 ዓመት አየ ነው እኛ ህወሀት ይገል መስሎን ነበረ፣ ቲፒኤልኤፍ ይገድል ይመስሎን ነበር። ህወሀት መቀሌ ሄደ፣ ነገር ግን ግድያው ህወሀት ይገዛ እና ይገል ነበር ከተባለበት ዘመን የበለጠ አይነት ግድያ መጣ፣ የበለጠ አይነት እስር መጣ፣ የበለጠ አይነት መፈናቀል መጣ። ስለዚህ ላለፉት 27 ዓመታትም ህወሀት መጦ ትግሬ ገደለን ትግሬ አስረን ስንል የነበረው ትክክል እንዳልነበር ተገንዝበናል። አሁን ተገንዝበናል። ገዳዩም አሳሪውም አፈናቃዩም እዚሁ በመካከላችን በውስጣችን ያለው የኛዎቹ አምባገነኖች የኛዎቹ ግዶች ናቸው። ይሄ በግልጽ መሰመር መቻል አለበት። የትግራይ ህዝብ ምርጫ መርጧል። አሁን በነገራችን ላይ የትግራይ ምርጫ እንደ ቀላል የሚታይ አይደለም። ኢትዮጵያ ውስጥ በአሁኑ ሰዓት ራሱን በራሱ የማስተዳደር መብት ያገኘው ብቸኛው ህዝብ የትግራይ ህዝብ ነው። በአሁኑ ሰዓት ነፃነት ያለው ህዝብ የትግራይ ህዝብ ነው። በአሁኑ ሰዓት የራሱን መሪዎች ያለማንም ጣልቃ ገብነት በድምፅ የመረጠው የትግራይ ህዝብ ነው። በአሁኑ ሰዓት ትግራይ እንደ ጮራ ናት፣ እንደ ብርሃን ጮራ ናት። በጨለማ ውስጥ ላለው፣ በጭቆና ውስጥ ላለው ለኢትዮጵያ ህዝብ ትግራይ አሁን የነፃነት ጮራ ሆናለች። የምትታይ በርቀት የምትታይ የምትናፍት ነፃነት ያለው ህዝብ የትግራይ ህዝብ ነው። በአሁኑ ሰዓት የራሱን መሪዎች ያለማንም ጣልቃ ገብነት በድምፅ የመረጠው የትግራይ ህዝብ ነው። በአሁኑ ሰዓት ትግራይ እንደ ጮራ ናት፣ እንደ ብርሃን ጮራ ናት። በጨለማ ውስጥ ላለው፣ በጭቆና ውስጥ ላለው ለኢትዮጵያ ህዝብ ትግራይ አሁን የነፃነት ጮራ ሆናለች። የምትታይ በርቀት የምትታይ የምትናፍቅ የማለዳ ፀሐይ ሆናለች። የነፃነት ፀሐይ ሆናለች ትግራይ። ምክንያቱም በዛ በቄለም ወለጋ በወታደር በመንግስት ወታደር ለሚጨፈጨፈው ለዛ ወጣት ትግራይ ለሱ የነፃነት እንትን ናት፣ ምልክት ናት። በመተከል በባህር ዳር በጎንደር በአማራ ለሚጨፈጨፈው ለዛ ለአማራ ወጣት ትግራይ የነፃነት ምልክት ናት። ለወላይታው ክልል አትሆንም ተብሎ ነፃን ራስን አትስታድርም ተብሎ መሪዎቹ ለሚታሰሩበት ለወላይታ ህዝብ ትግራይ የነፃነት ምልክቱ ናት ያለችው። በአሁኑ ሰዓት የምትታይ በርቃ የምትታይ የአድዋ ጦርነት በጨለማ ውስጥ ለነበሩ የጥቁር ህዝቦች መነቃቃት እንደፈጠረው ትግራይ ራሱን መቻሉ ኢትዮጵያ ውስጥ አምባገነኑን ብልጽግና እንቅልፍ ነስቶታል። ምክንያቱም ትግራይ ነፃ ሆኖ ሌላው ኢትዮጵያዊ በጭቆና ሽብሎ አይኖርማ። በአንድ ሀገር ውስጥ ሁለት አይነት ሲስተም ሊኖር አይችልም። አንድ ህዝብ ራሱን በራሱ እያስተዳደረ የራሱን መሪዎች እየመረጠ በነፃነት እየተንቀሳቀሰ፣ ሌላኛው ህዝብ ደግሞ በጭቆና የሚኖርበት ስርዓት ሲስተም ሊኖር አይችልም። ስለዚህ ያለው ብልጽግና እኮ ለዛ እኮ ነው የሚሞክረው እኮ ትግራይ ምርጫ እንትን እላለሁ የሚለው እኮ ያ ትግራይ ላይ ያለው ጮራ የነፃነት ጮራ አልገዛም ባይነት ለብልጽግና አልገዛም የሚለው ለአምባገነን አልገዛም የሚለው ራሴን በራሴን የማስተዳድረው በራሴ ጉዳይ ላይ ራሴን የምወስነው የሚለው የዛ ትግራይ ላይ የሚታየው ንቅናቄ ውሎ አድሮ ነገ አማራው ላይ ኦሮሞው ላይ ስኖቦል ኢፌክት ሌላውም ላይ እንደሚቀጣጠል ይታወቃል። ይሄ በግልጽ መታወቅ መቻል አለበት። እኛ ህወሀትን ልንጠላው ልንወደው እንችላለን። ፋክቱን ነው የምነግራችሁ፣ እውነታኛውን ነገር ነው የምነግራችሁ። በአሁኑ ሰዓት እነሱ አብይ አህመድ ሂደው የአንድ ቢሮ ኃላፊ አይሾምባቸውም። ትግራይ ላይ አይችልም፣ አይችልም። ስላልፈለገ ሳይሆን ስላልቻለ ብልጽግና ይሄ ማድረግ አይችልም። የፈለገውን ሰው አንጠልጥሎ ማተር አይችልም። ትግራይ ላይ ስላልፈለገ ሳይሆን ስላልቻለ
ይሄ ነፃነት አለ ትግራይ ውስጥ አማራ ላይ የለም ኦሮሚያ ላይ የለም ደቡብ ላይ የለም ሶማሌ ላይ የለም ለኢትዮጵያ ላይ የለም ባንድ ሀገር ውስጥ በዚህ ሁኔታ ሊቀጠል አይቻልም አይችልም በጭራሽ ብልጽግና ወደ ዲሞክራሲ መምጣት መቻል አለበት ኢትዮጵያ ውስጥ ዲሞክራሲ መስፈን መቻል አለበት የሐሳብ ነፃነት የመናገር ነፃነት መከበር መቻል አለበት ሁለት አመት ሶስት አመት በጠመንጃ መቀጠል እኮ ይቻላል ግን ብዙ ርቀት መጓዝ ይቻላል ደሞ አሁን ባለው የኢትዮጵያ ህዝብ የፖለቲካ ንቃተ ህሊና ኦሬዲ እኮ አሁን እኮ ኦሮሚያ እኮ ከእንት ውጭ ነው ከአስተዳደር ውጭ ነው ከአብይ አስተዳደር ውጭ ነው አሚን በአዲስ አበባ ዙሪያ ያለው ካልሆነ በስተቀር ይሄ በግልጽ መታወቅ መቻል አለበት በግልጽ መነገር መቻል አለበት እና እኛ ወደድን እኮ እኛ ስለወደድን ስለጠላ ነው አይደለም ህወሓትን የትግራይ ህዝብ መርጦታል የትግራይ ህዝብ ደግሞ ማስከ ለሌላው ኢትዮጵያዊ ህወሓት ጥሩ መጥፎ አደረገ የሚለው ነገ በታሪክ ጀጅ የሚደረግ ጉዳይ ነው የሚሆነው ነገ ግን የትግራይን አስከብረዋል አሁን ባለው ሁኔታ ደግሞ ለትግራይ ነው በዋናነት ፕራይመሪ ጎሉ የትግራይን ህዝብ የፖለቲካ የኢኮኖሚ የማህበራዊ ጥቅም ማስከበር ነው ያንን ደግሞ እያደረገው ነው ያለው የኛዎቹ ግዶች ናቸው ያስጠቁን ያሉት በአድን ለአማራም ለኢትዮጵያም የማይበጅ የፖለቲካ አካሄድ